12966 ሙስሊሞች ሙስሞ ላ ሰላዊሰል አካሄዱ ሰልፉ ላይ ጭቆናያን ገበገበው መላው ዩኒቨርሲቲ ሙስሊም ተማሪዎች ምሁራን፣ መሻይኮች ነጋዴዎች የአዲስ አበባን ጎዳናዎች አጥለቀለቁት ሰልፉም እጅግ ስኬታማ የይቻላን መንፈስ ያሳደረ ትልቅ ቀን ሚያዚ 12966 ሚያ 12966 የኢትዮጵያ ሙስሊሞች የእኩልነትና የፍትህን ጥያቄ ለማስከበር እንዲሁም የዜግነት መብታቸውን ለማረጋገጥና በጽናት የታገሉ በህይወት ያሉና በህይወት የሌሉ ቀደምት አባቶቻችንን እጅግ በታላቅ ክብር እናስባቸዋለን በእጅጉም እናመሰግናለን አሰላሙ አሌይኩም ወራህመቱላ ወበረካቱ በቅድሚያ እንኳን ደና መጣችሁ ዛሬ የተገናኘ ነው እንግዲህ ሚያዚ 12966 በኢትዮጵያ ሙስሊሞች ዘንድ ትልቅ ቀን የነበረ 5ምሳኛ ዓመቱ ላይ ደርሷል እንሆ በአዲስ አበባ ደረጃ የምትገኙ የወጣት ሊግ አመራሮችም እንዲሁም አብዱልጀሊል ሼ አሊ ካሳም እዚ ያለ የታሪክ ተመራማሪው ያን ቀን እንድናስበውና እንድንዘክረው እዚህ ተገናኝተናል በቅድሚያ ግን የሀሩ ሚዲያ ስራ አስኪያጅ አቶ ባህሩ አባስን እዚህ ጋር የተወሰነ አጠር ያለ መግቢያ ንግግር ያደርግናል እሱን በአክብሮት ወደ መድረክ እዚህ ጋብዟል። መርሃባ ብስሚላህ አሳላቱ ሰላም አለ ረሱሉ ላ ለ ላሁ አለ ወሰለም በቅድሚያ እንኳን ጥሪያችን አክብራችሁ እዚህ ስቱዲዎችን ተገኛችሁልን ማት ወዳለው አጭር ቀን ነበር በአጭር ቀን ውስጥ ሀሳቡ ጉዳዩ ጥልቅ መሆኑ አስባችሁ እዚህ ስለተገኛችሁ በድጋሚ ባላስማመስገ እንፈልጋለው እንደምታውቁት ሀሩ ሚዲያ በተለይ በሙስሊሙ ሁለንተናዊ ሁኔታ ላይ ጠንከር አድርጎ በመረጃ እና በዘገባ ላይ አተኩሮ እንደሚሰራ ታውቃላችሁ እና በተለይ ሙስሊም ማህበረሰብ በኢኮኖሚ በማህበራዊ ህይወት በፖለቲካው ጠንካራ እንዲሆን በሀገር አቀፍ ደረጃ ብዙ ስራዎችን እየሰራ ይገኛልና ከዛ ውስጥ ደግሞ በተለይ ወጣቱ ላይ ደግሞ አተኩረን መስራት አለብን ብለን እናስባለን ከዛ ውስጥ ወጣቶች ወጣትናትና ፈተናው የሚል አንድ ፕሮግራም አለን የዘመን ሰንደቅ ቅድም ስታዩት የነበረው የዘመን ሰንደቅ ፕሮግራም አለ ወርቃማ ፍታዎች የሚል ፕሮግራሞች አሉ እነዚህ ፕሮግራሞች በአጠቃላይ እንደ ሚዲያ ታዳጊዎች ልጆች ወጣቶች ላይ መስራት አለብን ነገ ተክተኪ ይህን ገር ይህን ሀገር ሊተካና እንደ ሙስሊም ሀገር ላስቀጥል የሚችል ወጣቱ ታዳጊው ነው ብለን አስበን በዚህ መልኩ እየሰራ ነው ያው እንደምታቁት የ1966ቱ የሙስሊም ሪቮሉሽን ሰላማዊ ሰልፍ የተፈጠረው ያኔ በነበሩ ወጣቶች አባቶች ትላልቅ ሰዎች የተፈጠረው ለውጥ ታቃላችሁእና ያን በተመለከተ አምሳኛ መቶ ዓመቱ በተመለከተ እኛ ዶኪመንተሪ አዘጋጅተናል ያ ዶኪመንተሪ ዝም ብለን እንደ ሚዲያ ዝም ብለን ከመልቀቅ ይልቅ ቅድም እንደነገርኳችሁ ሚዲያው ወጣቱ ላይ ታዳጊ ላይ ልጆች ላይ መስራት አለበት ብሎ ስለሚያምን የጉዳዩ ዋና ደግሞ በአሁኑ ሰዓት ሊመለከተው የሚችለው ወጣት ነው ስለዚህ ይሄ ዶኪመንተሪ እንደነገርኳችሁ ዝም ብሎ ሚዲያ ላይ ከሚሄድ እናንተ እዚህ ተገኝታችሁ ዶኪመንተሪ ላይ የተሰማችሁ ስሜት ምንድን ነው እንደ ከወጣቱ ትውልድ ምን ይጠበቃል እኛስ ምን ማድረግ አለብን ያ ታሪክስ ለእኛ ምን አይነት አስተማሪ ነገር ያስተላልፋል የሚለው ነገር ታሳቢ ተደርጎ ወጣቶቹን ማናገር መቻል አለብን በሚል ታሳቢ ተደርጎ ዶኪመንተሪ ከተሰራ በኋላ እናንተን የጋበዝ ነው ለዚህ ነው በዋናነት ዛሬ ይሻላ ይሄን ነው የምናደረገውና ይሄ ዶኪመንተሪ ምናልባት በታሰበው መልኩ ታሪኩ የተሟላ ላይሆን ይችላል ግን ለእናንተም ለሁላችንም መነሻ ሀሳብ እንዲሆን በቀጣይ ደግሞ ታሪኩን በደንብ ከምንጩ ከተለያየ ምንጭ ታሪኩን አጥንታችሁ ለሙስሊም ወጣቶች ምን ትርጉም አለው የሚለው ነገር መነሻ ሀሳብ እንዲሆንን ነው ምናልባት ስራውን ከጀመርም በኋላ ዶኪመንትሪ መስራት ከጀመርን በኋላ ቴክኒካሊ አንድ የሁለት ሰዎች ኢንተርቪው ማካተት ማንችልባቸው ሁኔታዎች ተፈጥሯዋል ቢሆንም ግን እዚጋ መነሻ ሊሆን የሚችል ሙስሊም ወጣት አሁን ላይ ያለው ወጣት ይሄ ታሪክ ማወቅ አለበት የሚለው ማነሳሻ ሊሆን የሚችል ሀሳቦች አሉት ዶኪመንተሪው ላይ ማለት ነው ስለዚህ እናንተ አሁን ይህን ዶኪመንተሪ አይታችሁ እንደምታውቁት በስራዎቹ ብዙ ወጣቶች አሉ እናንተ በዋናነት የጠራ ነው አመራር ላይ እንደ አዲስ አበባ አመራር ላይ ያሉ ወጣቶችን ነው የጠራ ነው እና ከኋላችሁ ያሉ ወጣቶች ይህን ታሪክ እንዴት ነው ለነሱ ማስተላለፍ የሚቻለው እናንተ በተወሰነ መልኩ ይህን ታሪክ ከፍ የምታደረጉ የምትረዱ ታሪኩን በደንብ የምታስተነትኑ ለማወቅ ጥረት የምታደርጉ ከሆነ ከኋላችሁ ያላችሁ ያሉ በጣም ብዙ ወጣቶች ይህን ታሪክ መንገርና ከታሪኩ እኛ መውሰድ አለብን ይህን ታሪክ ደግሞ የአሁኑ ሰዓት ያለው ወጣት ምን ማድረግ አለበት የሚሉ ነገር በደብ እንድታስተላልፉ ጭምር ነው እናንተን የጋበዝ ነው ይሻለ ቆንጆ ቆይታ ይኖረናል ብዬ አስባለሁ ይህን ዶኪመንተሪ ካየን በኋላ በቀጣይ ከዶኪመንተሪ በኋላ ውይይት ይኖረናል ውይይቱ በዋናነት ዶኪመንተሪ ላይ ምን አያችሁ ምንተገነዘባችሁ ከወጣቱ ጋር እንዴት እያያዛል አሁን ያለው ወጣት ምን መሆን አለበት የሚል አብድጀሊል ሻሊ ካሳም እዚህ ስላለ እሱም የራሱ ደግሞ ኤክስፒሪንስ ልምድ አለው እውቀት አለው ከሱ ሀሳብም አንፃር ሼር የሚያደርገን ነገር ይኖራል እናንተ ደግሞ የሆነ ሪፍሌክት አደርጋላችሁ እንሻላ በዛ መልኩ ያው ሚዲያው ዘርፈ ብዙ ስራዎች እየሰራ ነው ቅድም እንደነገርኳችሁ በተለይ የሙስሊሙ ላይ ያሉ ወቅታዊ ጉዳዮች ላይ ከወቅታዊ ጉዳዮች ባለፈ ደግሞ ተከታታይ የሆኑ ፕሮግራሞችን እንሰራለን ያው ብዙ ተካታይ ፕሮግራሞች አሉ እንዳልኳችሁ ወጣትና ልጆች ታዳጊዎች ላይ ጭምር ያሉ ፕሮግራሞች አሉ እነዚህ ፕሮግራሞች እንደ ሚዲያ ኃላፊነት ለመውጣት የምናደርገው ትልቅ ጥረት ነው ያው ይሄን ፕሮግራም ይካተል በተለያየ ዓለም ላይ የሚገኙ እናንተም ጭምር ሀሩ ሚዲያ ያለው ሁኔታ ይሄ በትንሽ ሪሶርስ ትግል የሚያደርግበት ሙስሊሙን ለማንቃት ሙስሊሙን ኢምፓወር ለማድረግ የሚያደርገው ጥረት ልታግዙ ይገባል ብለን እናስባለን በትንሽ ሪሶርስ ነው ይሄን እያደረግን ያለ ነው ሀሳባችን ምን ያህል እንደሆነ ትረዱታላችሁ ብለን እናስባለን እና ይሄ ሚዲያው ላይ ያለው በተለይ ሆቲሹ ላይ ወቅታዊ ጉዳዮች ላይ ኢስላሚክ ማህበራዊ ጉዳዩም ኢኮኖሚም ላይ ያሉ ጉዳዮች ብዙ ያልተከበር ያልተደረጉ ጉዳዮች አሉ እንደ ሙስሊም ጠንካራ ሙስሊም መፍጠር አንጻር ሙስሊም ጠንካራ አደረግን ማለት ሀገር ጠንካራ አደረግን ማለት ነው ሌላ የተለየ ኢምፕሊኬሽን የለውም እኛ ሙስሊሙን ከፍ ማድረግ ሌላውን ዝቅ የማድረግ ስራ አለ የምንሰራው ሙስሊሙ የበቃ ያወቀ በበቂ ሁኔታ በኢኮኖሚ በማህበራዊ ጠንካራ ሙስሊም መፍጠር ማለት ሀገርን ከፍ ማድረግ ማለት ነው ይሄ ነው ዋናው ዓላማ የሚዲያው ዓላማ ይሄን ነው የሚሰራውእና እንደ ሚዲያ ይሄን ከበር ነው። ሁላችሁም ይሄን ሀሳብ የሚዲያውን ሀሳብ ሼር እንድታደረጉ እንጠይቃለን እንሻላ አሁን ትልቅ እንግዳ በማካከላችን ይገኛል የኢትዮጵያ ሙስሊሞችን ታሪክ በመጽሐፍ ይታወቃል ተምኔተ የደሴት ኪኔት ያገነነው አጼ የሚሉ መጽሐፎችን በመጽሐፍ የኢትዮጵያ ሙስሊሞችን ታሪክ በተለየ መልኩ አሳይቶናል ጸሐፊና የኢኮኖሚክስ ባለሙያ የሆነውን አብዱል ጀሊል ሻሊ ካሳን በክብር ወደ መድረክ ተቀበሉልኝ እሺ ወደ ውይይታችን ከመግባታችን በፊት እስኪ ስለ ዶክመንተሪውና ስለ 1966ቱ የተወሰነ ሀሳብ ከአቶ አብድል ያሌ ካሳ እንጀምረና ወደ እናንተ እስ የተወሰነ ስሜታችሁን እንጠይቃለን ጀመሪያ ግን ቅድሚያ እንግዳችን ሰላም አለይኩም ረላ ናችሁ ለመናገር በዚህ አጋጣሚ እናንተን በማግኘት ደስበኛል ምክንያቱም ከጀርባችሁ የወከላችሁት ብዙ ወጣት ስላለ ከብዙዎቻችሁ ጋር በአይንም በምንም እንተዋወቃለ እና ወጣቱን ለመድረስ ትክክለኛው መንገድ እናንተ ናቸው ብያስባለሁ እኛ እንግዲህ እያረጅን ነው ስለዚህ ተተኪያይ መፍጠር ስለሚያስፈልግ እዛ ላይ ስራ መሰራት አለበት ብዬ አምናለሁ ሁሌን የሚያሳስበኝ ይሄ ዶክመንተሪ ይሄ ታሪክ እንዲሁ አደለም የተፈጠረው ኢሚዲየት ኮዞች ይኖሩ ይችላሉ እንጂ የትውልድ ቅብብል ነው ሁሉም ነገር ኩሙሌትድ የሆነ የመጣ የተደራረበ የመጣ ነገር ነው እንጂ ድንገት ድግ ብሎ የሚሆን ነገር አይደለም ስለዚህ የዛሬ 5 ዓመት የነበሩ አባቶች እና የዛሬ ዓመት የነበረው ጄኔሬሽን አንገብጋቢ የነበሩ ጥያቄዎች ነበሩ ማለት ነው እነዛን ጥያቄዎች ስርዓት ባለው መልኩ ሰድሮ ለሚመለከተው አካል የማቅረብ ሂደት ነው በዛውም ሂደት ውስጥ የኢትዮጵያ ሙስሊሞችን ሀገራዊእና ፖለቲካ የተሳትፎ ማሳየት ግብን የያዘ ነበረ አይታችሁት ከሆነ ጥያቄዎቹ በጣም ሲሪስ ጥያቄዎች ናቸው 13 ጥያቄዎች ከነዚህ 13 ጥያቄዎች ውስጥ ያልተመለሱ አሉ አብዛኞቹ ጥያቄዎች የተመለሱት በደርግ ነው በኢህአደግ አይደለም የጥያቄው አጠያየቅ ሂደት ግን ከተመለከታችሁት አፖሎጀቲክ ነው ለምሳሌ መንግስት ሴኪዩራር ይሁን ከማለት ይልቅ ለነሱም ካደረገ ለእኛም የሚያደርግልን አይነት ጥያቄ ነው ለምሳሌ መንግስት ያኔ ያው ሲሶ መንግስት ስለነበረች የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ቤተክርስቲያን በጀት የሚመድብ ከሆነ የሰው ኃይል የሚሰጥ ከሆነ የሚመድብ ከሆነ በሚዲያ እና በትምህርት የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷን አስተምሮ እንድታስተምር የሚፈቅድ ከሆነ ይህም ማድረግ የለበትም አይደለም። አሁን እኛ ጄኔሬሽን ስለ ሴኩላሪዝም ነው የሚሆነው መንግስት ከሃይማኖት የተለየ ነው ይህም ማድረግ የለበትም ነው አንድ ስቴፕ ከፍ ብለናል እነሱ ግን እኛ የምናደርግ ነው ጥያቄዎቹ ያታቸው ከሆነ በሚዳ እኛ የምንስበክ በትምህርት ቤት ደግሞ የእስልምናው ትምህርት አንድ አካል ሆኖ እናስተምር መንግስት በጀት በጅትልንና መስጅዶችን ያሰራልን አይታችኋቸው ከሆነ ማለት ነው በሀምሳ ዓመት ውስጥ የመጣነውን ርቀት ታዩታላችሁ በደንብ ነው የሚታየው ከዛ ባሻገር መንግስትን አት ስራ ከማለት ልቅ ለእኛም ስራልን ልን ይልና መንግስትን በዚህ ደረጃ ጥያቄ እየጠየቁ ግን የፈሩት ማንን ነው በወቅቱ የነበረውን ሶሻል ሜካፕ ማለት ነው ስለዚህ ክርስቲያኑ ወገናችን እንድንሰራ ለሀገራችን ተሰለፉ ከጎናችን አፖሎጀቲክ ነው ማንም ጠይቁ ጀስቲፋይ ያደረጋሉ አንደኛ ሀገራዊ ኢትዮጵያውያን መባልን ጀስቲፋይ እያደረጉ ነው ለሀገር ለመስራት ነው የፈለጉት ዜግነቱ ይህን ደግሞ እኛ የፈለግ ነው ለሀገር ለመስራት ስለሆነ ባካችሁ ከጎናችን ሆኖ የሚል አፖሎጀቲክ ነው ልመና ባህር ስለዚህ በወቅቱ ቤተክህነቱ የነበራትን ሀይል አቅም መረዳት ያስፈልጋል ዛሬ ላይ አሁን በተለይ በዚህ በአምስት አመት ያለውን በዚህ ሶስት ዓመት ያለውን አትመልከቱ የዛሬ አራት አመት ራሱ እንዴት ነበር ታስታውሳላቸው ዛሬ አራት አመት የነበራት የተቀምቶ የነበራት አቅም እና ዳነችን አበቤን እኔ መጥቼ ሳይሆን አንቺ መተሽ ነው ገብቷቸውላል ኪንግ ሜከር ናቸው ትልቅ ኮንስቲቲንሲ ነበራቸው ትልቅ ፖለቲካ ነበራቸው እና የዛሬ አምስት አመት የነበረውን ሁኔታ በደንብ መረዳት ያስፈልጋል ሙስሊሙ ለሰልፍ ሲወጣ ጅስቲፋ እያደረገ ከጎድናችን ሆኖ እንደዛም ሆኖ በጣም አፖሎጀቲክ ሆኖ እንኳን ወደ አርባ የሚሆኑ ቀሳ ውስጦች ተመራርጠው የጋራ ማኒፌስቶ አዘጋጅተው ተቃውመዋል ነገሩ ቀላል እንዳይመስላችሁ ለማለት ፈለግ ነው የመጣነውን ትሬንድ በደንብ ታዩታላችሁ በደንብ ዛሬ ላይ ሆኖ አይደለም ይሄ ጊዜ ቆየ ላይ ቆይ ሌላ ጉዳይ ነው የመጣነበት ሂደት በጣም ተአምር ነበረ ግን በወቅቱ ኢኔብሊንግ ኮንዲሽኖች ነበሩ አክል አስቻ ሁኔታዎች ነበሩት የመጀመሪያው የ 19 5 ምሳዎቹና ስልሳዎቹ ትውልድ በጣም ተራማጅ መሆኑ ነው እውነቱን ለመናገር የ1966ቱን አብዮት ያደረጉት ልጆች የዝቹ የቤተክህደቷ ልጆችና በተለይ ከአማራው ፊውዳል ቤተሰብ የወጡ ልጆች ናቸው ትልቅ ሚና ነበራቸው የአሳሰብ ሽፍት ፈጥረው በራሳቸው ኢዶሎጂ እና በራሳቸው በራሳቸው እንትን ላይ ነው ያመፁት ያ ምን ፈጥሯል ኢትዮጵያን ሙስሊሞችም ደፍረው እንዲወጡ የኔብሊንግ ኮንዲሽን ነበር ማለት ነው አጋዥ ነበር ይሄ አብዮታዊ ሀይል ለዜና ይጽፉ ነበ እነዚህ ፈክሮች ይጻፏቸው እነሱ ናቸው ስለዚህ በዚህ ሰልፍ ውስጥ ሙስሊሞች ብቻ አልነበሩም በወቅቱ አብታዊ የነበሩ ወጣቶች የአዲስ ዩኒቨርሲቲ ተማሪዎች ምናምኖች በሰፊ ተሳትፎበታል እንደዚህ አይነት በጣም ተጽዕኖ ፈጣሪ የሆነ ለውጥ ለማምጣት እውነቱን ለመናገር እንደ ሀገር ልክ የዚ አይነት ትውልድ ያስፈልገናል ይዘው በጣም በደንብ ካያሹት በጣም የማይገኝ እድል ነው ትልቅ እድል ነበር ከዛ ባሻገር ሙስሊሙ የነበረበት ጥያቄ የውጭ ሀይል ትግል ነው እንጂ የውስጥ ሀይል ትግል አልነበረበት ስለዚህ ኢትዮጵያያን ሙስሊም የሚባል ፖለቲካል ኢኮኖሚካል ማህበራዊ እና መንፈሳዊ የሆነ አንድ ኡማ መፍጠር ነው የተፈለገው በዛ ትግል ሂደት ውስጥ አላስወጣም ያለ ኤክስተርናል ሀይል አለ የውጭ ሀይል ትግሉ ከውጭ ጋር ነበር ማለት ነው እንደዛሬው በእኛ ትውልድ ግን ከ 5 ዓመት በኋላ ትግሉ ወደኋላ ተቀልብሶ የውስጥ ነው አሁንኛ የውስጥ ትግል ነው ያለብን በማንኛውም ሁኔታ የሶስተኛ ወገን እንቅፋት ወይም ደግሞ ማዕቀብ ወይም ደግሞ ከልካይ ኃይል ኦልሞስት የለብን ማለት እንችላለን በተለይ ዛሬ ላይ የእኛ ትግል ወደ ከውጭ ወደ ውስጥ ነው የተቀለበሰው ኖርማል ይሄ ምሁራኖችን ብንሆን አንድ ሀቲት አለ የውጭ ኃይል ወይም የውጭ ጥላት እየፈዘዘና እየደከመ ሲመጣ የሆነ ኮሚኒቲ ማህበረሰብ ወደ ውስጥ ትግል ይሸጋገናል ስለዚህ እኛ ባለፉት አስር ዓመታት የመጣንበት ሂደት የመዝሀብና የብሄር የውስጥ ሽኩቻ ውስጥ ነው ያለ ነው ስለዚህ ወቅቱን የጠበቁ ጥያቄዎቻችን ዛሬ ላይ ምንድን ነው የሚለውን በትክክል መገንዘብ ያስፈልጋል ኦልድ ኢነሚ ላይ ብቻ ተቸንክረን እንቆም አይገባ ኦልድ ኢነሚ ዛሬ የሰርቫይቫል ጉዳይ ነው ያለው እሱ ራሱ ኖራለሁ አልኖርም ኦልሞስት እየጠፋ ነው ሳንክ እያረገ ነው ውጭራው ጩኸቱ ምናምኑ ናምኑ ልክ የሆነ ገደል ላይ ሲወድቅ ለመትረፍ የሚደረግ ውጭር ያላር የዛ አርጋሽ እንጂ ኦልድ ኢነሚ አሁን ላይ በተለይ በሚኒስትሪም ኢትዮጵያን ፖለቲክስ ላይ ትልቅ ስጋት እናደግ አደለም ትልቁ ስጋት የኛ ጥያቄ የዚህ ትውልድ ጥያቄ ደግሞ ሌላ ነው የሚሆነው ማለት ነው ጥያቄዎቹ ከመንግስት ድጋፍ የሚጠይቁ የነበሩ ድጋፉ ጥያቄዎች ቅድም እንዳልኳችሁ ሴኩላሪዝም ስርዓትና አሳሰብ ያኔ መጠየቅ በጣም ትልቅ ድፍረት ስለሆነ ለእኛ ማደርጉልን ነው የመጅሊስ ጉዳይ ማገዶ የፈጀው በራሳችን ችግር ነው እንጂ በደርግ ጊዜ ተፈቷል የራሳችን ግን የአካዳሚክ የቢሮክራሲ ልምድ የልዩነትን የማስተዳደር አቅም የተማሪ ሰው ሀይል እጥረት የተደራጀ ስርዓት አለመኖር የመጅሊስ ሂደቱን ያው ለባለፉት ሀምስ ዓመት አጓቶታል ማለት ነው ዛሬም የምታያት ነው ያን ያክል ደረታችን የምነፋበት መጅሊስ ነው ለማለት አይቻለንም የሸሪያ ፍርድ ቤት እስቲል ያው አሁንም እንደምታያት ነው በጣም ዲኬ እያደረገ ያለ ተቋኑ የሸሪያ ፍርድ ቤት የበዓላት በተመለከተ በመጅሊሱ ና በምሁራኑ በኩል የቀረቡ ጥያቄዎች አሉ ባለፈው አመድ እንጀበል እንዲያቀርባቸው የተደረጉት ማለት ነው ስለዚህ አሁኑ ጥያቄው አለላቸው ይፈለግኩ ነው ማህበራት ከኔ ይልቅ በጣም እናንተ ትረዱታላችሁ የሆነ ማህበር ተቋቁም ስትሄዱ የሚጠይቅ ሆነ ጠይቅ ፊርማ አላር እና ሚስተር ክስ ገብተው ገብተው መጀመሪያ ማህበር ከፈጠሩ በኋላ በቂ የሚባል የማህበር ብዛትና አቅም ከፈጠሩ በኋላ አዲስ ኃይል ሲመጣ ብሎክ ነው ያደረጉት ሲያደረጉት ቢሮክራቲክ ሂደት ውስጥ ቀጥተኛ ና ቀጥተኛ ያልሆኑ አድሎ የሚባሉ ሂደቶች አሉ ኢንዳይሬክት የሆነ አድሎ ስርዓትን በመጠቀም የማህበራትን መፍጠርን በተመለከተ ዛሬ ላይ የፈጠሩ ያሉትን ታዩታላችሁ የመሬት ራሹ ጉዳይ ያው ታሪካዊ ለውጥ ነበር ኢትዮጵያ ሙስሊሞች መሆኑ እንደ ብዙ ለውጥ ነበረው ይህ ዜግነትን አሰርት ከማድረግ እና እኛ ኢትዮጵያውያን ሙስሊሞች ነን የሚለው ጥያቄ እንደየአካባቢው በትክክል የተመለሰበት ቦታ አለ ያልተመለሰበት ቦታ አለ እውነቱን ለመናገር ኢትዮጵያውያን ሙስሊሞች በብዛት በዲሞግራፊ ብዙ የሆኑበት ቀጠና ላይ የሚና የበላይነትን ወይም ሮል ማጆሪቲን ጉዳይ ማንሳት እንጂ ዜግነትን ጉዳይ ማንሳትና ማልቀስ ፌር አደለም ኦሮሚያ ላይ ስልቴ ሱማሌ ሀረር ወሎ ሙስሊሙ ዲሞግራፊ በጣም በዛ ያለበት ቦታ ላይ የቢሮክራሲ እና የፖለቲካል ሮል የበላይነትን ለማምጣት መስራት ነው እንጂ ኢትዮጵያ ሙስሊሞች አልተባልን ብሎ ማልቀስ አሳፋሪ ነው የዛሬ አምስ ዓመት የነበረውን ጥያቄ ለባለፉት አምሳ ዓመታት በተለያየ መጽሐፍ አሽሞንሙነን ምን ብለን ምን ብለን ማምጠተ ዛሬ ላይ ግን አይሰራ አሳፋሪም ነው ይልቅ ራስን ሂስ ማድረግ ያስፈልጋል በዚህ ጉዳይ ላይ ሌላ የሙስሊም ተሳትፎ በወቅቱ የነበሩ አቃቢ ነገሮች ነበሩ ሙስሊም ተሳትፎ እንዳይኖር አሁን ሙስሊሙ እንዳይሳተፍ የሚያደርጉ ነገሮች ከሞላ ጎደል ተወግደዋል ብለን እናስባለን እዚህም ላይ የራስ ችግር ነው ራስን መመልከት ያስፈልጋል ያስባለው ሚዲያ ኢኳሊቲ ያው ሴኩላሪዝም እና ኤዲኬሽን አሁን ድረስ ያለ ጥያቄ ነው አክቹዋሊ የዛን ጊዜ የነበረው ጥያቄ በየትምህርት ተቋማቱ እና በየዩኒቨርሲቲው የእስልምና የክርስትና የቤተክህነት ትምህርቶች ይሰጡ ነበር ስለዚህ የኛ የሚካተቱልን ነበር ያኔ የነበረው ዛሬ ላይ ግን በትምህርት ተቋማትና በተለያዩ ቦታዎች ላይ ትምህርቱ ይካተትልን ሳይሆን የአምልኮ ነፃነት ይሰጠን ነው የአልባሳት የአምልኮ ነፃነታችን የሙስሊም አይደንቲቲያችን የሚገልጹ ነገሮች ይሰጠን ነው የተወሰነ የጥያቄ ሞዲፊኬሽን አለው ግን ዛሬው ድረስ ያልተፈቱ ጥያቄዎች አሉ ማለት ነው ስለዚህ የዛሬው ትውልድም በትክክል ጥያቄዎቹን መለየት በራሱ ሊፈታቸው የሚገቡትን መፍታት ለሶስተኛ ወገን መስጠት ያለበትን ለሶስተኛ ወገን መስጠት ያስፈልጋል እና ምንም እንኳን አምሳ ዓመት ነው እንጂ ያለፈው ያልተፈቱ ጥያቄዎች አሉ መልካቸውን እየቀየሩ ለማለት ነው እንዳላበዛባችሁ የእናንተ ሪፍሌክሽን ሰማ ጥሩ ነው እሺ ጀዛከላ በጣም አብድልጀሌ እዚጋ ከፊት ለፊቴ በርካታ ተቋማት አመራሮች አላችሁ ከፊት ለፊት እንደምታየው የአዲስ አበባ ሙስሊም ሊግ ወጣት ሊግ ፕሬዚዳንትም ምክትል ፕሬዚዳንትም እዚህ ከፊታችን አላችሁና በቅድሚያ አማራ እስኪ ምን ተሰማችሁ ያ 50 አታው ነውና ያ 1966 ኢትዮጵያ ሙስሊሞች ይቻላል መንፈስ ያሳደሩበት ትልቅ መስዋዕትነት የከፈሉበት ወቅት ነውና እስኪ ወደ ወደናንተ ልምጣና ምን ተሰማችሁ ከሚለው ስሜት ልጀምር ስነ መሐመድ አህመድ ይባላል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የወጣት ሙስሊሞች ሊግ ሰብሳቢ ነኝ በመጀመሪያ ደረጃ አሩ ሚዲያን ከልብ አመሰግናለሁ አይነት ፕሮግራም አዘጋጅቶ ወጣቱ ምን ላይ እንዳለ እንድናይ ስለጋበዙን በጣም አመሰግናለሁ በመቀጠል ዛሬ አምሳ አመትን ወደኋላ ተመልሰን ምን ነበር ትግሉ እንዴት ነበር የተነሳው አሁን ላይ ምንድነው መስራት ያለበት የሚባለው የወጣት ያለው ወጣት እሱንም እንድንመለከት ስላደረጋችው በጣም እያመሰገን እዛኔ የተጀመረችው አንድ እሳት ለማንደድ ክብሪትና ሆነ ጭራሮ ሰብስቦ ነው እሳት የሚቀጣጠለው እዛ የጀመረው እሳት እየተዳፈነን ቢሆን በሆነ ሰዓት ቡክ እያለ እየተነሳ እኛ ዛሬ ያለንበት ደረጃ ላይ ደርሰዋል ያው ድምጻችን የሰማ ትግል ውስጥ የነበሩ ልጆችምነን የነሱ ቅብብሎች ነው እኛ ጋር የደረሰው እና ለእስላሙ ምን አስተዋጽኦ ማድረግ እንዳለብን እነዚህ አባቶቻችን መነሻው ነውና ስቲል እንደተባለው ጥያቄዎቹ ምላሽ ባያገኙም ከዛን ከነበረው አሁን ያለው አየር ትንሽ አሁን የኮታ ደረጃ ፐርሰንት ጥያቄዎች እንጠይቃለን አንዳንድ በእስላም ደረጃ መሟላት አለባቸው ብለን የምንጠይቃቸው ጥያቄዎች አሉ በእኛ ደረጃ ላይ እንደገና እንደኛ ደግሞ ያው ፈረሱን ሜዳሙ የው ተብሎ ተሰጥቶን ምን እየሰራን ነው የሚለው ጥያቄም ውስጤ ላይ ይመላለሳል የግድ ብዙ ስራዎች መስራት እንዳለብን እንደ አዲስ አበባ ሙስሊም ወጣት እንደ አጠቃላይ እንደ ኢትዮጵያ ወጣቶች ብዙ ስራዎች መስራት እንዳለብን ከነዚህ ታጋዮች ብዙ ነገር ተምረናል እኛ ደግሞ የነሱን ታሪክ እጥፍ ሰርተን ማሳየት እንዳለብን በራሴ እንትንላለሁ ማለት ቢስሚላህ ምስጋና አብዝተው ጸጋውን በኛ ላይ ያደረገው አላ ስን እንዲሁም ዛሬ ናቸው ያሉ ሙስሊሞች አካል አድርገው ስልምናን ለመረጠልን አላ ስን ላቅ ያለ ምስጋና ማቅረብ እፈልጋለሁ የእሱም ረድኤት የነብያት መደምደሚያ በሆኑት በአህመድብን አብድላህ ላይ ይሁን ፈይሰል ፋሪስ እባላለው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሙስሊም ወጣቶች ዲግ ምክትል ፕሬዚደንት ነኝ የዚህ የታሪክ ዳራ ባለቤት ሆኖ በዚህ ለመዘከር መሰባሰብ ትልቅ እድል ነው ለዚህም ለሚዲያችን ሀሮን ሚዲያ ያለኝን አክብሮት መግለጽ እንደ አጠቃላይ የዶክመንተሪውን ቆይታ የሚገልጽባቸው የተወሰኑ ቃሎች ይኖሩኛል ምናልባት የ966 በፊት የነበሩ ሂደቶችን የሙስሊሙ ማህበረሰብ የነበረበትን የተግዳሮት ምናልባት እንደ መገለጫ አለት ብለን ማለት እንችላለን የምናይበት ምናልባት ከዛ በፊት አለቱን ለማፍረስ በተለያየ መልኩ የሚቆረቆሩባቸው ስቴፖች አልፈው ሊሆን ይችላል በ926 ግን ክንዶች አብረው ድምፆች በጎላ መልኩ ለዚህ ማህበረሰብ አብዮት ሆኖ የመጡበትን ሁኔታ በጉልህ ያየንበት ተጨባጭ ነው እንደዚህ አይነት ሂደቶች ያው ቅብብል ነው የታሪክ ባለሙያችን ወንድም አብድጃሊል እንደገለጸው ቅብብሎች ናቸው ሂደቶች ዛሬም ድረስ ይቀጥላሉ ተግዳሮቶቻችን የተለያየ ቀለምና ቅርጽ ይዘውን ቢሆን ማለት ነው ስለዚህ እንደ አጠቃላይ እኔ የምመለከትበት እይታ አለኝ ፐርሰናሊ ችግር እንዳጠቃላይ የኢትዮጵያ ሙስሊም ማህበረሰብ የነበረበት ይዘት አንድ ከመመሪያዎች የመገለል በመመሪያዎች የመታሰር የመጀመሪያ ክፍሉ ነው ብዬ አስባለሁ ሁለተኛው ደግሞ በመእመኑም ላይ በቋሚነት የተሰሩ ወይም የተተከሉ የተዘሩ ሴራዎችም አሉ በተመሳሳይ ከመመሪያ ደግሞ ላቅ ባለ ሁኔታ ሌላው በሶስተኛ ደረጃ የማስበው የተሰጡ የሚመስሉ ነገር ግን ላይም በሰማይ አይነት የሚባሉ አይነት ደግሞ ሂደቶችም እነዚህ ሶስት ጉዳዮች አንድ ላይ ተነባብረው የተጣሉብን እውነቶችን ነው የተረዳሁት እና እነዚህ በከፊል ፓርሻሊ ምላሽ ያገኙ አሁን ድረስ አንድ የተተከለ አረም በሂደት ነው ሊጠፋ የሚችለውና ዛሬም ድረስ የዘለቁ ችግሮቻችን እንዳሉ እረዳለው እንደ ግን ያለፈን ታሪክ መረዳት ዛሬ ላይ ለሚኖረን ጉልህ ሚና ወሳኝ ሚና ይጫወታልና ታሪኩ እጅግ ሳቢ ነበረ በምን አይነት ተነጻጽሮ ምን አይነት እንቅስቃሴዎች ከወጣቱ ይጠበቃሉ የዛሬ ተጨባጫችን ይመስላል ከሚሉት አኳያ ጋር ምናልባት ቀጣይ የውይት ምዕራብ ሲከፈት የሚነሱ ሀሳቦች ስለሚኖሩ እንዳጠቃላይ ያው አለቱ ፈርሶ ምናልባት ከዛ በኋላ ያሉት የድምጻችን ይሰማም ሂደት በመሀል እየተነሳ ነበረ ከአለቱ ናዳ ላይ የተነበረበት ደግሞ ተጨባጭ አድርገ ማየት እንችላለን ያው ችግሮቻችን ሳይነሱ ነገር ግን አለቱን ወደ ተበድባሪ አለቶች መለወጥ የተቻለበት ዛሬ ላይ ደግሞ እነዛ ችግሮች ምናልባት ስብርባሪ አለቶችን ወደ አሸዋ ተለውጠው አሸዋውን የመጥረግ አይነት ሀላፊነት ያለብን አይነት ስሜት የፈጠረብኝ ፕሮግራም ነው ጥሩ ዶክመንተሪ ነበረ ያስባለሁ ብስሚላ አልሐምዱላ ስላት ሰላም ላ ሰለም ይባላለሁ ክስተቱ በጣም ለእኔ በጣም ታሪካዊ ነው ሁሌ በጣም የሚገርመኝ ክስተት ነው በተለያዩ ምክንያቶች ማለት ነው አንደኛ ይሄ ብዙ እኔ እንደው በንትን ነው ጥናት እንትን በራሴ ግንዛቤ ወቅቱ ይሄ ከስልምናም ይሄ ከውጭ ተጽዕኖ ብቻ ሳይሆን ከስልምና የሆነ በጣም ይሄ ሶሻሊዝም አስተሳሰብ ወጣቱ ላይ ዘመናዊ ትምህርት ተምሮ ድልድዩ በተሰበረበት ወቅት ላይ እስካሁን ድረስ ያው ያልተጠገነ ድልድይ ነው እና ድልዩ በተሰበረበት ወቅት እነዚህ አደራጆች እኔ እየሰማቸው ነበረ ለምሳሌ ሃይስኩል ተማሪ የነበሩት አቶ መሐመድ ሀሰን የወጣቶቹን አደራጅ የነበሩት ከዛ ወጣት ነው የሌኒን እንትን እንደ ትራስ በሚንተራስ ትውልድ መል በተለያየ በትምህርት ወደ ውጭ ሄዶ አብዮት ይዞ ትውልድ ላይ ሃይስኩል ደረጃ ድረስ ያሉ ልጆች ማለት ልጆች ናቸው በወቅቱ እንግዲህ ያው ከፍ ቢልም እነዛ ልጆች እንደዚህ አይነት ዘመን ተሻጋሪ የሆነ ስርነቀል የሆነ አብዮት ማሰባቸው በጣም ታሪካዊ አደራጆቹ በራሳቸው ማለት ነው ሁለተኛ ወቅት አመራረጣቸው በጣም በጣም ስትራቴጂክ የሆነ ነው እንኳን ሰልፍ ሊያደረጉ በፖሊስ ሊጠበቁ በወታደር አደለም በወቅቱ በጣም የጠቅላይ ሚኒስትሩ ጊዜ ኦሬዲ በቃ ያከተመለት የዘውዳዊ ስርዓት አክትሞለት እንደው ቀዶ ጥገና ለማድረግ ያክል አይሲዩ የገባበት ወቅት ነው ስርዓቱ ጠቅላላ እና ለመጠገን ና ለማስቀጠል የተሞከረበት ወቅት ነው በዛ ሰዓት ከመጠበቅ ውጭ ምንም አማራጭ በሌለበት ወቅት ነው ያደረጉት ሶስተኛ እቅዳቸው በጣም አሪፍ ነበረ የታሪክ እቅዳቸው በጣም አሪፍ ነበረ ሪሶርስ አጠቃቀማቸው አቶ መለስ ዜናዊ በመፈክር ጸሐፊነትም ወስደዋል ሙስሊም አይደለም ምናምን ኦር ብለው አልተውም ሁለተኛ ደግሞ ወደ እየስማዎቸ ነበረ ይሄ መፈክር አዘጋጁ ሀላፊነት የወሰዱት አባታችን ወቅቱን አስቡት ይሄ የንትን ዘመዙም ምናምን ተውትና መፈክሩ ከሩቅ እንዲታይ የፊደሉ ቁመት ሁሉ እየተጠነቀቁ ነው የጻፉት ትም እየስማቸው ነበረ እና ይሄ ኦርጋናይዝ የሚያደረጉበት ወይ ራሱ ስኬቱ ከዚህ ነው የሚመለጨው የታሪክ እንግዲህ ትልቁ ፋይዳ እያላዘኑት መኖር አደለም ለነገ ምን ይሆነኛል ምን ኢነርጂ ይሆናል በዚህ አጋጣሚ የራዜም ድርጅት ቢሆን አሮንን በጣም ጥሩ ነገር ነው ያደረገው ይሄ አንድ ፖዚቲቭ ነገር ነው ፕሮግራሙ አባቶች አያስፈልጉም አደለም እዚህ ጋር ወጣቱ የወጣቱ ተወካይ መሰብሰቡ ይሄም አንድ ጥሩ የአደረጃጀት ሂደት ነው እና ሊመሰገን ይገባል አመሰግነዋለሁ እና ምንድን ነው ፋይዳው ነው ምንድነው የሚጠቅመን በአሁን እንደም በአመት ማስተዋወስ ነው በቅርብ ነው የሰልፉ ሁኔታ በትልቅ እኔ በጣም የገርመኛል ሁሌ ባሰብኩት ቁጥር አንድ አይሁድ ኡመርን በቁርአናችሁ አንድ አይ አለ ሱኛ ውስጥ ቢኖር ኖሮ ይዳርገን ይዘው ነበር ያላቸው ማለት ይሄ ሰልፍ የሌላ እምነት ቢሆን ተለያዩ ሲምፖዚየሞች እኔ ወቀሳ አይደለም ግን ለሚቀጥለው ይመጣል አመት ይመጣል ሌላም ይመጣል የአዲስ አበባ ሙስሊም ወጣቶች ሊግም በዚህ ጉዳይ ላይ ትልቅ የቤት ስራ ይጠብቀዋል አዳራዊ ነው ለእናንተ በታሪክ አጋጣሚ እናንተ እጅ ላይ ነው ያለው ተማሪዎች ሃይስኩል ያሉ ተማሪዎች አሉ ነገ ተተኪዎች የምናመጣው ከነሱ ነው መድረሳዎች አሉ ነው ግንኙነታችሁ ይሄ ታሪክ እንግዲህ ሊኮረኩረን ይገባል ትልቁ ፋይዳው ይሄ ነው ለነገር ምጃችን ምንድን ነው እያሰባችሁ ያላችሁት እቅዳችሁ ምንድን ነው ከዚህ ታሪክ ምንተምራችሁ የተሻለ አሁን ወቅቱ በጣም የተመቻቸው ወቅት ነው የእኛ ስንፍና ነው እንዳለው ማለት ነው ይሄ ነው ሌላ አስከትዬ ማነሳው ምንድን ነው ያላለቁ ጥያቄዎች ያልተመለሱ ጥያቄዎች አብዘልድ ማንስቶታል ወንድሜ አቶ ሳይድም አንስተውታል እስካሁን ድረስ እየተጠየቁ ያሉ ጥያቄዎች አሉ። ባንድ በኩል እኔ አለመመለሳቸው አይደለም ከነሱ የተሻለ አዲስ ጥያቄ ማለማምጣታችን ትንሽ አሳማሚ ነገር ወደኋላ እንደኔ ወደኋላ ከነሱ ወደኋላ የተመለሰን ሁሉ ይመስለኛል ይሄ በርምጃችንና በምናስባቸው ነገሮች ላይ ማለት ነው ስለዚህ ጥያቄዎቹ አልተመለሱም አልተመለሱም እንደውም ከአሁን ጋር በተያያዘ ሌላም ጥያቄ ማንሳትና ከዚህ ከዘመኑ ጋር መሄድም አለብን የሂጃብ ጉዳይ አለ ትምህርት ቤቶቻችን ላይ እሱ አይደለም መከልከላችን አደለም ወላጅ ልጁን ሂጃብ ብታረግ በዚህ ዘመን ላይ ከአምሳ ዓመት በኋላ ልጁ ሂጃብ አርጋ ትምህርት ቤት ብትሄድ የሌላ እምነት የነካች አይነት ግንዛቤ የሚወስድ ወላጅ እንኳን ፈጥረናል በዚህ ወቅት ላይ አትልበሽ የሚል ወላጅ እኔ ነኝ ማለት ነው እሱ ብቻ አደለም እና ይሄ ጀሊል በጣም በሰፊ ማውራት ነበረብ ግን ለእኛ ድል ለመስጠት ይመስለኛል እና ወደ አሁን ወዳለንበት ሁኔታ አንድ ጥያቄ እና ወዳለንበት ሁኔታ እንምጣ አሁን ተጨባጫችን ከውስጣችን ነው ችግራችን ወደ ውስጥ ችግራችን ተመልሰናል የውጩ ጫና ይወርድልን ማለት ነው ስለዚህ ከውስጥ ችግሮቻችን ለመውጣት በሩ ወዴት ነው ወዴት ይታያል አን የሚል ጥያቄ ወደእሱ አስተላልፌ በቆም ይሻለኛል ሽክረን አመሰግናለን ብስሚላህ ረማን ራም አልሐምዱላ ብልዓን አላ ሰላሙ ረሱላ ስሜ አብዱላይዛ አውልባያለው የአዲስ አበባ ሙስሊም ወጣት ክ ስራ አስፈጻሚ አባል ነኝ በቅድሚያ እንግዲህ ይህም ፕሮግራም ላመቻቹት የሀሩን ሚዲያ ላመሰግን እወዳለው ዶክመንታሪው እንደ ዶኪመንታሪ አሪፍ ነው በተለያየ ጊዜ በመጽሐፍ መልክ በሶሻል ሚዲያ ሁን እያየናቸው ያሉት እንደ ሰሞኑ አምሳኛ አመት ምክንያት በማድረግ ብዙ የሶሻል ሚዲያ አጋጣሚ ቺ እጄ ላይ ያስኳት ከሶሻል ሚዲያ እየተለቀቁ የነበሩ ትኖችን ፕሪንት አድርገን ያስኳትና ምንድና ያለችዋ መጽሐፍ ተጽፏል ትልቅ መጽሐፍ ምንድነ የነበረው ሁኔታ የሚለውን የሚያትት ነው እና እንደ አጠቃላይ እኔ አሁን ላይ በዚህ መልኩ መቅረቡ ብቻ ሳይሆን ዶኪመንታሪው በሄደበት ሂደት ወር የነበሩ ወጣቶች አባቶች የሄዱበት ርቀት አሁን ላይ ሆነን ስናስበው ጊዜው የነበረው የአገዛዝ ስናነፃጽረው በጣም ከባድና ድንቅ የአመራር ጥበብ ድንቅ የሆነ ሂደቶችን ያየንበት የትልቅ የሰልፍ ነበረ እና በሰዓቱ ያው ከዶክመንተሩ ባሻገር የተለያዩ ጽሁፎችን በሚዘከርበት ሂደት ማለት ነው ምንድነው እኔ ከዶክመንተሪው ባሻገር ዶክመንተሪዎች ረ ለሶስተኛ ወገን ጥያቄዎች ቀርቦ ጥያቄዎች በዚህ በዚህ መልኩ ቅድም ልክ ባነሳው ሂደት ላይ ይህን አታድርግ ሳይሆን ይህን አድርጉልን መንግስት ለሌላውም አካል ይህን ይህን እያደረገ ስለሆነ ለእኛም ይህን ይህን አድርጉልን ያ ማለት ደግሞ አታድርግ ብትለው ሊመጣበት የሚችለው አፀፋ ከባድ ስለነበር አድርግልኝ ስትለው ወይ ያደርግልሃል ነው ወይም ደግሞ የራሱ የአመራር ሂደትን ተጠቅሞ የሚያደርግብህ ጫና ይኖር ሆናል ግን ከዛ በኋላ ምንድን ነው የተረዳውት ጥያቄዎችን ለሶስተኛ ወገን ልክ ወንድም በገለጸ መልኩ አቅርቦ የነበረው የአፄ ስርዓት የወደቀ በነበረበት ሂደት ቀጣ የደርግ ስርዓት ሲከተል ሙስሊሙ ማህበረሰብ ሶስተኛ ወገን ጥያቄውን እንዲመልስለት ከመፈለግ ባሻገር ር ዛቺ ጋር ተሳትፎ የማድረግ ሂደቶች አነስተኛ እንደነበሩ ገምታለሁ ምናልባት በፄው ስርዓት ከትምህርት የመገፋት ሂደቱ ሰፊ እንደነበር ግልጽ ነው በደርግ ስርዓት የተለያዩ ተቃዋሚ ፓርቲዎች ተፈጥረዋል የመይሶ አይነት ፓርቲዎች እዛ ላይ ከመንግስቱ ጋር ተቀላቅለው አብረው የሄዱበት ሂደት አለ ሌላው ተቃዋሚ ፓርቲ ተፈጥሮ ደግሞ ተቃዋሚ ሆኖ የሄደበት ሂደት አለ የሙስሊሙ ሚና እዛች ጋር ምን እንደነበር ምክንያቱም እኛ ያ ሂደት ያው እየቀጠለ ስለሆነ ና አሁን የነሳውት የድምፃችን ሰማ እንቅስቃሴም ሶስተኛ ወገን ነው ጥያቄዎች ስንጠይቅ የነበረው ጠየቅን ሂደቱ የነበረው ስርዓት ወደቀ ቀጣዩ አሁን የብልጽግና መንግስት የመራ ያለው መንግስት አለ የሙስሊሙ ሚናዛች ጋል ሶስተኛ ወገን እንዲመልስለት ብቻ ጥያቄዎችን የመጠየቅ ሂደቱ ያው ልክ እንዳልተመለሱ ጥያቄዎች እየተንከባለለ እየመጣ ነው ለምሳሌ እንደ የተነሳው የትምህርት ስርዓቱ ነበር ከዚህ በፊት በነበረው ቀጥታ ሙስሊሙ የመገለል ነበር ሌላ ትምህርት ካሪኩለሙ ላይ የኦርቶዶክስ ሃይማኖት ትምህርት ሲሰጥ ሙስሊሙ ምናልባት ትምህርት ቤት ልጅ ታምጣ በሚል መልኩ ሳይሆን እምነቱን ይቀየርብኛል ብሎ ሙስሊሙ ወደ ትምህርት ቤት አይልክም ነበር በሂደት ላይ ሙስሊሙ ፖሊሲ ሜከር ውስጥ ተሳትፏል ወይ ያን የመንግስት ስርዓት ውስጥ ገብተዋል ወይ ያን ችግሮቻችን በምን መልኩ ቀርፈነዋል ምናልባት ዝርዝር ሂደቶችን ማውራት እንችላለን ስቲል እስካሁን ባለበት ሁኔታ ሙስሊሙ ማህበረሰብ ወደዚህ ሂደት የመግባት ቴንደንሲው ምናክል ነው በጣም አናሳ ነው ምናልባት ጥያቄዎቹ ወደ ሌላው አካል ብቻ የመክፋዱ ሂደትም አይደለም አሁን ላይ እኛ ወደ ሲመጣ ምን ላይ ነው ያለ ነው እኛ ወደ ስርዓቱ ተቀላቅለን የራሳችን መስመር አስምረን ፖሊሲ ሜከር መሆን ፍላጎቶች አሉ ወይ እንደ ማህበረሰብ እንደ ተማረ ማህበረሰብ የተማረ ቁጥር ምናልባት አሁን ባለበት ሂደት ጥሩ ሁኔታ ላይ ያለ ተምሮ ግን የት ነው እየሄደ ያለው ተምሮ ግን ምንድን ነው እየሰራ ያለው ሙስሊሙ ማህበረሰብ ያንን ክፍተቶቻችን ያልተመለሱ ጥያቄዎቻችን በድጋሚ እየተንከባለሉ ወደ ቀጣዩ ትውልድ እንዲሸጋገሩ ምክንያቶች እየሆንን ነው ስለዚህ የመንግስት ምናልባት ሙስሊሙ ማህበረሰብ ፖለቲካ አይመለከተኝም ብሎ ሲያስብ ሙስሊሙን አይመለከተኝም በሚል ፖለቲከኛ ያንን ነገር ጀጂ እየተደረገ መሆኑን ማሰብ የተሳነን ሁኔታዎች ቦቻሉ እና ያንን ክፍተት ምንደፍንበት ወይ ምናስተካክልበት ወይ ወደ ራሳችንም መመለስ ስላለብን ማለት ነው በሌላ ሳይድ ደግሞ ሌላ ራሱ የሆነ ከዚህ በፊት የነበረው ሌላ አካል ላይ እንዲያታደርግብን እንዲሆነብን እንዲሆነብን ስንል የነበረው አሁን ላይ ሙስሊሙ ማህበረሰብ ተጨባጩ ምንድን ነው የሚመስለው ይህስ ራሱ ወደ ሌላው አካል ከፍ ብለን እንዳንታይና የአንስራችን እንዳንሰራ ይሄ በራሱ መሰናክል አይደለም ወይ ተቋሞቻችን ጠንካራ ሆነው ቢወጡ አሁን ያለው የተቋማችን ቁመና መሰናክሎች ምንድናቸው ናቸው እኛ ሙስሊሞች አይደለንም ወይ ይህን ትልቁ እንቅፋታችን እዛች ጋር ያለውን እንቅፋት በደንብ አርገን እንዳንጠርግ ምክንያት አይሆንም ወይ ተቋም እና ተቋም ሳይኖር እኮ አይደለም ጠንካራ ተቋም ሲኖር ምን አይነት ለውጦች ይኖራሉ እያየናቸው ያሉ ሂደቶች አሉ ሙስሊሙ በዚህ በኩል ምን አክል ለተቋሙ እንቅፋት እየሆነ ነው ምን አክልስ ለሚፈጠሩ ከሶስተኛ ወገን ላይ ለሚፈጠሩ ክፍተቶች ሀላፊነቱን እየወሰደን ነው ለምሳሌ እኔም በግል ከአንድ ዩኒቨርሲቲ ተመርቄ ወጥቻ ያለው አብዱጀሊልን በተመሳሳይ መልኩ ምን አይነት አስተዋጽዎች አድርገናል እዛ ቢሮክራሲው ላይ ገብተን ማለት ነው እዚህ ነው ትልቁ ክፍተት ያለ ብዬ ማስብ አሁን ባለው በተጨባጩ ለምሳሌ በየጊዜው የትምህርት ሚኒስትር የሚያወጣቸውን ህጎች እያየን ነው በኢት ቀን ፈተና የሚሰጥበት በኢት ቀን የሆን ነገር የሚባልበት የትምህርት ስርዓቱ ምንድን አሁን እየጠየቅን ያለን ነው እስላማዊ አልባሳትና ፕራክቲስ ማድረግ ይፈቀዱልን ነው እዛች ጋር ሆነን ግን እኛ ተሳታፊ ሆነን ያን ፖሊሲ ሜከር እኛ አቅም ብንፈጥር ኖሮ ያን ነገር መፍጠር ይቻላል ወይ ይሄ አሁን ኔጋቲቭሊ የሚካሄድበት ሂደቶች መፍጠር ይቻላል ወይ ለዚህ እኛም ጋር ያሉን ክፍተቶች በተገቢው የማስተካከል ሂደቱ ክፍተት አለብንና እናስተካክልና መታገሉ ጥያቄዎቹ በሂደት ስለሚለዩ ነው 1966 የነበረው ጥያቄ እንትኑ እንደምታው ይለያል የድምፃችን ሰማው ይለያል አሁን ያልንበት ተጨባጩም ይለያል እና ስለዚህ በየጊዜው እኛም ራሳችን አብዴት ማድረግ አለብን የሚል ሀሳብ አለኝ እሺ በጣም አርጌ አመሰግናለሁ ለሰጣችሁን ሀሳብ አብድልጀሊል ወደ አንተ ልምጣና ብዙ ጊዜ የመጠየቅ ችግሮች ያሉብን አይመስለኝም ብዬ አስባሉ 1966 የነበረውን ሰልፍም ስናስብ አሁን አምሳኛ ዓመት ሆኖናል እንደነበረው የህዝቡ አንድነት የሙስሊሙ ጥያቄዎች ሀገር ማስተዳደር የነበረበት ሙስሊሙ ነበር ብዬ አስባለሁ የነበረው የመሻይኩ የወጣቱ አንድነት ብዙ ጥያቄዎች የነበሯቸው የመናበቦች ሂደቶች ብዙ መስተጋበሮች ነበሩ እንደ ሀገር የነበረው ሂደት ትልቅ አስተዋጽኦ አበርክቷል ና እስኪ ምንድን ያሉብን ችግሮች እንደ ኢትዮጵያን ሙስሊሞች እዚህ ጋር ወጣቶችም ስላሉ ምንድን ነው ጥያቄ እንጠይቃለን ከተጠየቀ በኋላ አሁን ለምሳሌ ባንኮቻችንም ማንሳት እንችላል ተጠይቋል ከዛ በኋላ ያለንበት ሁኔታም ስናስበው የመጠየቅ ሁን ከሀሳብ ሰጪዎችም እንደተረደሁት ጥያቄ እንጠይቃለን ከዛ በኋላ ያለብን ችግሮች ምንድን ናቸው እስ እና ጠቅላላ አርበ ወጣቱስ ምን ይጠበቅበት ቸዋሊ የተሰበሰበው ሀይል በጣም ከኔ የተሻለ እንጂ ከኔ ያነሰ ሀሳብ አለው አላምንም ትንሽ የኔ ሀሳቦች ሁሌ ዲቪያንት ናቸው አመፀኛ ነው ሀሳቤ እና በዛ ውድ ተረዱኝ ዘመን ዘመን ነው ኮንቴክስት ኮንቴክስትን የሚፈጥረው በዘመንና በቦታዎች ነገሮች ይለያያሉ ከዛሬ 5 ዓመት በፊት የነበረው ኮንቴክስት እና ዛሬ ያለው ኮንቴክስት ፍጹም የተለያየ ነው ከዛሬ 5 ዓመት በፊት ኢትዮጵያ ሙስሊሞች ገና የኢትዮጵያ የተባለች ሀገረ መንግስት ያልጸናችበት ዘመን ላይ ነው ስለዚህ የየራሳቸው የነበሯቸው ዳይናስቲዎች የነበሯቸው ህዝቦች መርጅ አድርገው አንድ ሀገር ውስጥ እየገቡ ነው ስለዚህ በዛ ኮንቴክስት ነው የምናውራው በዛ ኮንቴክስት ውስጥ አገሪቱን በበላይነት ሲያስተዳደር የቆየ የሀገሪቱ የስልጣንና የስልጣን ምንጭ ከኔና ከኔ ሬወት ነው ብሎ የሚያምን አንድ ኃይል አለ በተቃራኒ ደግሞ በሀገሪቱ ውስጥ ድርሻ ይከበርልኝ ሚናዬ ይታወቅልኝ በሀገሪቱ ውስጥ ዜግነት ጭምር አሰርት ይደረግልኝ የሚል ሌላ ሀይል አለ ስለዚህ ትግሉ የነበረው የውስጥና የውጭ ሆኑ እናየዋለን የውስጥና የውጭ ሆኖ እናየዋለን ስለዚህ ሁሌም አንድ ወደ አንድ ቴዎሪ ላምጣችሁ እንደ ሶሻሊስቶች እና እንደ እንደ ሶሻሊስቶች እና እንደ ፖለቲከኞች እንዳትረዱት የአላ ህዝብ አለ ሸጧን ህዝብ አለ አይደል አላህን መውደድ የሚቻለው አላህን በመውደድ ብቻ አደለም አስሲም ታይም ሸጧን መጥላት ግዴታ ነው አይደለ ህዝቡ አለ ህዝብ አለ ከዚህኛው ፖላር ወደዚህኛው ለመምጣት ነሰሰር ይሄኛው መጥላት ያስፈልገናል ወይም አሸጧን ሳይጠሉ ያለ ወዳጅ መሆን ይቻላል ይህን ካስኬድ አድርጉትና ፖላር አለ የአላህ ወዳጅ ለመሆን ነሰሰርሊ የሸጧን ጥላት መሆን የሚያስፈልግ ከሆነ ናራል የሆነ ወደ አንድ ፖላር ለመሰብሰብ ሌላኛውን ፖላር ጠልቶ መነሳትን እንደ ፕሪኮንዲሽን ያደርጋል ማለት ነው ይህንን በጣም ሙተጦሪፍ በሆነ መልኩ ክውስን ነው አደገኛ ነው ወሰጥ በሆነና ራሽናል በሆነ መንገድ ከወሰድ ነው ግን ትርጉም ይሰጣል ስለዚህ ኢትዮጵያን ሙስሊም ለመሰባሰብ የሆነ ጥላት ያስፈልጋቸው ነበር በወቅቱ ያ ጥላት ኤክስተርናል ጥላት ነው ያ ጥላት ዜግነታቸውን ድና እያደረጋል ይክደን በሀገሪቱ ውስጥ ፌር የሆነ ምክንያታ የሆነ ድርሻቸውን እንዳይይዙና በሀገሪቱ ውስጥ ምክንያታ የሆነ ሚናቸውን እንዳይወጡ ያግዳል ያቀባል ስለዚህ በአንድ ተሰብስበው ለዛ ለሶስተኛ ወለዛ ሀይል ምላሽ የሚሰጡበት ኮንቴክስት ስለነበረ ኢኔብሊንግ ኮንዲሽን ነበረ ነው ሙላችሁ ከዛ ወዲህ ያለው ተመልከቱ ከዛ ወዲህ ያለው ደርግ መጣ ደርግ ሲመጣ በአገር ደረጃ የሊደርሺፕ ቫኪውም ነበረ ከሙስሊሙም ከክርስቲያኑም ከሶሻሊስቱም ከሁሉም ከሁሉም የሀገሪቱ አገሪቱ ያፈራቻቸው ትቂት ሊደሮች ካድሬዎች ምሁራኖች በሙሉ በአንድም ሆነ በተዘዋዋሪ ሰለባ የሆኑበት ዘመን ስለነበረ የሊደርሺፕ ቫኪውም ነበረ ያ የሊደርሺፕ እኛም ላይ ታዩታላችሁ ከ19ጠ ትውልድ እስከ ድምፃችን ሰማዝ ደረስ የነበረው ትውልድ የት ነው ያለው ተረታችሁ ታልወቀጡ አሸጋጋሪ ድልድይ የሚሆን ጄኔሬሽን አልነበርም ያ ችግር በምድነው የመጣው በብዙ ምክንያት የመጀመሪያው እንዳልኳችሁ ትቂት ትምህርት የቀመሰው ኃይል ሶሻሊስት ሆኖ የደርግን ብትር የቀመሰውም በመሆኑ አብዛኛው ወደ ትምህርት ስድስት ነጥብ ስድስት ፐርሰንት ነው 6 ስድስት ላይ የኢትዮጵያ ሙስሊም ትምህርት ተሳትፎ ስድስት ነጥብ ስድስት ፐርሰንት ነበር አዲስ አበባ የገባው ያችሁ ተመታ ብላ ብላ ተሳዳ ምናምን አለቀች ስለዚህ አስረካቢ ሀይል አልነበረም ነው ሁለተኛ ደርግ የወሰደው የፖሊሲ ስርዓት ፍጹም ሴኪላር የሆነ ሁለቱንም ሃይማኖቶች የሚያዳክም ነበረ ስዕላዊ ከሆነ ውክልና ባሻገር የሚና ውክልና እንዲኖራቸው አይፈልግም ነበር ይህንን በሼ ሙሐመድ ሳኒ ሀቢብ ሳኒ ሀቢብ ፋሚሊ ላይ ታውታላችሁ ሼ ሳኒ በደርጉ ጎን ሴርሞኒያልን በሆነ መልኩ ሪፕሬዘንት እንዲያረው ኢትዮጵያ ሙስሊም ሪፕሬዘንት እንዲያረው ይቀመጡ ነበር አይታችኋቸው ከሆነ አዝ ታይም ግልጆቻቸው እየተገደሉ ነበር ታውቃላችኋል ልጆቹ ተገለዋል ሼ ሳኒ ያ ነው የሚገልጸው ከዛ ባሻገር ሙስሊሙ በትምህርት ደረጃ ያልናልኳችሁ የተማረው ሶሻሊዝም ውስጥ በመሳተፉ ቪክትም ሆኗል ተሰዷል ሞቷል ከዛ ባሻገር ራሱም ከእስልምና አሳሰብ ዲታች ሆኖ ሶሻሊዝም ውስጥ ገብቷል ነጋዴ የሚባለው ማህበረሰብ ደግሞ የኢትዮጵያ ሙስሊሞች የዘመናት የባርጌኒንግ ፓወር ትልቁ ኃይል ንግዳቸውና ኢኮኖሚ ምንጫቸው ነው መንግስትን ለዘለ ዓለሙ ባርጌን ሲያደረጉት የነበሩት ሰርቫይቭ ሲያደረጉ የነበሩት ትልቅ ነገር ኢኮኖሚክ ፓወራቸው ነው ይዘው ያ ደግሞ በንትን በፖሊሲ ከ500 ብር በላይ አይቻልም ኮማንድ ኢኮኖሚ ስለነበር ማለት ነው ስለነበረ በርካታ ሙስሊሞች ቪክትም የሆኑበት ነው እንደት ነው ቪክትም የሆኑበት ቀላል ይመስላችኋል ፖሊሱ እንደ ህዝብ ነው የወጣው በርበሬ አንድ ኪሎ በርበሬ 300 ብር ሸጡት ሲሸጡ የተገኙ አራት መቶ ሰዎች ተረሸኑ ይባላል ይሄን ዜና ታቃላችሁ አይደል ለማናችን ምን ረሸኑት የስልጤ የጉራጌ ሙስሊም ቀላል እንዳይመስላችሁ ኢምፓክቱ በወቅቱ የነበረችው ኢኮኖሚክ ኢሊት እየተደበደበች ነበር ማለት ነው በዚህ ደረጃ ነው መረዳት ያለባችሁ ሶ የኛ ትውልድ ሲመጣ የሚያስረክበው የሚያቀብለው ቅብብል እንደ ዱላ ቅብብል የሚያቀብለን ሀይል አልነበረም ስለዚህ የእኛ ዘመን የእኛ ትውልድ ትልቁ ጥያቄ የነበረው ሰማናዎቹ እና ዘጠናዎቹ ልጅ ያለው ሰማናዎቹ እኳን በጻም ነኝ ዘጠናዎቹ ላይ የነበረው ትልቁ ጥያቄ እና ሰማናዎቹ የነበረው ጥያቄ ፐብሊክ ስፌር ሽሚያ ነው ፐብሊክ ስፌር ማለት በኢትዮጵያ አደባባዮችና መድረኮች ላይ እኩል የመታየት ኢትዮጵያ የተባለች ሀገር መልኳ የኢትዮጵያ ሙስሊሞችንም ትምሰል የሆነ አደባባይ ላይ እኛም ሄደን እንስገድ መስጅዳችን ከኋላ ከጀርባ አይሁን ፊት ለፊት ይሰራ ፐብሊክ ስፔር ሽሚያ ነበረ ወይም ደግሞ ፉክክር ነበር የነበረው ያንን በሚገባ መልኩ ሄደውበት የተሳካው ተሳክቷል በነገራችን ላይ በርካታዎቹ የአዲስ አባስ የተሰሩ መስጅዶች ታሪክ ከሞት ጋር ከደም ጋር የተገናኘው የዚህ የትልቁ የፐብሊክ ስፔር ፉክክር ውጤት ስለሆኑ ነው ቀጣው ሁለተኛው ጥያቄ የነበረው በትምህርት መሳተፍ በትምህርት በምንሳተፍበት ሰዓት ደግሞ ሃይማኖታችንን ከና ሃይማኖታችን አምልኮ ስርዓት ማድረግ አልባሳታችን የሂጃብ የምናም ጉዳይ ነበረ ዩኒቨርሲቲ ውስጥ የነበረው የሙስሊም ካፌ ሙስሊም መስገጃ ምናምን አይነት ጥያቄዎች ነበሩ ስለዚህ እስከዛ ድረስ ሽርፍራፊው ቢመስልም ከሶስተኛ ወገን ጋር የሚደረግ ትግል ነበረ ለምንድን ነው ያክል ትግላችን የተራዘመው ብላችሁ ከወሰዳችሁት የአጼው ስርዓት 1966 ላይ ቢወድቅም የአጼው ስርዓት ባካፕ የሆነው ቢሮክራሲው ግን ስለቀጠለ ነው ንጉሱ እንጂ የወረዱት ከንጉሱ ላይ ዘውዱ እንጂ የወረደው ከቢሮክራሲው ላይ ዘውዱ አልወረደም ነበር ስለዚህ በቢሮክራሲ አቅም ረጅም ዘመን ከቢሮክራሲው ጋር ስንታገል ኖረናል ትምህርት ሚኒስትር አንድ ህግ ያወጣል እሱ እንቃወማለን የሆነ ሚኒስትር የሆነ ህግ ያወጣል እሱ እንቃወማለን ቢሮክራሲው ጋር ነበር የነበረን ትግል በተመሳሳይ ሰዓት ምን ሀፕን አደረገ የኢትዮጵያ እስልምና ለኢንተርናሽናል የእስልምና አስተምህሮቶች ተጋላጭ አልነበረም ከዛ በፊት ለምነው ተጋላጭ አልነበረው ኢትዮጵያ ሙዝሊምስ በ ተላዩ የዓለማችን ክፍሎች ሄደው ከሌላ ቦታ ሃይማኖት አስተምሮ ቀስመው እንዲመጡ የሚጋብዝ አልነበረም ክሎዝድ ነበረ ሙስሊሞች እንደፈለጉ ሳዲ መካመድና ምናምን መሄድ አይችሉም ግብፅ ምናምን መሄድ አይችሉም ተረታቸው ሆነ ማለት ክሎዝድ ነው ስለዚህ ምንድነው የሆነው የኢትዮጵያ ስልምና ከሞላ ጎደል በነ ጃዕፈር የመጣውን ቨርዥን ይዞ ነው የቀጠሉ ለዘመናት ድህረ 1650 እና 17 ኒኩለ ዘመን አካባቢ የሱፍያው ቨርዥን ሲመጣ እንኳን በየመን በሞሮኮ በግብፅ በተለያዩ አካባቢ የምናየው የሱፍያ ቨርዥን አይደለም ኢትዮጵያ ውስጥ የገባው ይህም በደንብ ተረዱት ባይዘው የኢትዮጵያ ዛሬ ላይ ያለው የኢትዮጵያ ሱፊያ ቨርዥን ከሌሎቹ አንጻር ካየ ነው የሰለፊያ ቨርዥን ነው ከሌሎቹ አንጻር ካየ ነው ዝም ብሎ ከነጓዙ አልገባም ሲገባ በወቅቱ ኢትዮጵያን ስኮላር ሰዎች የበቁ ስለነበሩ እንትን ነበራቸው ወንፊት ሲመጣ ከነት ትኩስ ድንቹ ቅብል ብለው አላደረጉትም እን ወንፊት ስለነበራቸው ለሚጠቅመውን ብቻ አሳልፈው የማይጠቅመውን አስወግደውታል በሞሮኮ በሊቢያ በምናም በምናምን የምታዩት የሱፊያ ቨርጂን ኢትዮጵያ ውስጥ አልነበረም ምልላችሁን የፈለጉት ለረጅም ዘመን የተጠበቀ የኢትዮጵያ ሚኒስትሪም የእስልምና አረዳድ ነበረ ልክ ከ1950ዎቹ በኋላ ግን ኢትዮጵያን ሙስሊም ወጣቶች በተለያየ መልኩ በተለያዩ የዓለማችን ክፍል በሰፊው ሄደው በዓለማችን ያሉ የእስልምና አስተምሮዎችን ይዘው መጥተው ሲመጡ ምን ሀፕን አደረገ የአዲሱ ጄኔሬሽን እና የባለፈው ጄኔሬሽን መካከል የአስተምሮት ለውጥ በሚመስል መልኩ ትልቅ ፍክክር ውስጥ ነበረ ትልቅ ሽኩቻ ነበረ ያንን ማኔጅ ሊያደርግ የሚችል የተማረ ሀይል ስላልነበረን የበቃ ተቋም ስላልነበረን በየሰፈሩና በየመንደሩ በሁለት ጄኔሬሽኖች መካከል በሚመስል መልኩ ትልቅ ፍሪክሽኖች እና ግጭቶች ነበሩ ይሄንን እናንተ ልጆች ስለሆናቸው አላያችሁት ይሆን ይችላል እኔ በደንብ አይቸዋለሁ በየሰፈሩ የነበረውን ግጭት እዚህ ጋር የሆነ ሰልፍ መስድ ይኖራል እዚ ሱፍ መስድ ይኖራል ፍሪክሽን ነበረ ይሄ የውስጥ ትግል ረጅም ጊዜ ወስዶብናል ረጅም ጊዜ የድምጻችን ሰማ እንቅስቃሴ ሲመጣ የድምፃችን ሰማ እንቅስቃሴ ካውንተር የሆኑ ወይም ደግሞ ተቃራኒ የሆኑ ሀይል ያኮረፈውን ሀይል ነው ይዞ የተነሷል ያኮረፈ ሀይል ከየት መቶ ነው ካልነበረ መካድ ስለማንችል ማለት ነው። ቅድም ያልኳችሁ በነበረ የትውልድ ኔሬሽን የትውልድ ፍሪክሽን መካከል ያኮረፈ ሀይል ስለነበረ ያንን ነው እንደባካፍ ይዞ የተነሳው የባለፉት የአስር ዓመት ተጨባጫችን ከሞላ ጎደል ከውጭ ወደ ውስጥ ተቀልብሶ የእርስ በርስ ግጭታችን ነበረ ይሄ ከምን የመጣን ምክንያቱ በጣም በርካታ ሊሆን ይችላል በዋናነት ግን የማስተዳደር አቅም እጦት ነበር የተማረ የሰው ኃይል እጦት ነበር ዛሬ ላይ ሆነን የተማረ የሰው ኃይል እጦት ብለን መውቀስ እንችላለን እችን ጥያቄ በጣም የተማረ ሰው ኃይል የለን የምትለዋን እኔ ሃይስኩል እያለ በደንብ ኢንጆይ ያረጋት ነበር ትክክለኛ ስለነበረች ዛሬ ላይ ሆነን ግን የተማረ ኃይል የሰው እጦት ነው ማለት አንችልም ስኪልድ የሆነ የሰው ሀይል ማን ሪሶርስ አሁን አለ አሁን ምንድነው እኛ ያጣ ነው የማስተዳደር ተሞክሮ እጦት ነው ከዛ ባሻገር ወቅቱንና ዘመኑን የጠበቁ ተግዳሮቶችን ያለመለየት ስንፍና ነው የእኛ ዘመን ችግሮች ምንድ ናቸው የሚለው ላይ በትክክል ምሁራኑ ቁጭ ብሎ ችግሮቻችንን የመለየት ስንፍና ማለት ነው እኔ 29ና 2010 እያለው ጣሊያን ሀገር እያለው አንድ ሀሳብ ተነሳ መንግስት ተቀየረ እንበላል የዛን ጊዜ አልተቀየረ የኢትዮጵያ መንግስት መጥቶ ኢትዮጵያ ሙስሊሞች ምንድን ነው የምንረብሹት ምንድ ነው የፈለጋችሁት ጥያቄያችሁ ምንድን ነው ብንባል ለመንግስት የምናቀርበው ፋንዳሜንታል ጥያቄዎችን ያካተተ ሰነድ አለ ነው ከሚታወቁት ሶስቱ የድምፃችን ሰማ ጥያቄዎች ውጭ ሪፋይን የተደረገ በትክክል የተሰደረ ጥያቄ አልነበረ ስለዚህ ምን እናድርግ ጥያቄዎቻችንን እንሰብስብና ሪፋይን እናርጋቸው ዲስከስ እናድርግባቸው ከዛ በኋላ የተሻሉ ጥያቄዎችን ብቻ በአንድ ሰነድ እናደራጅ ተብሎ ለሁለት ዓመት ያክል ማታ ማታ ዲስከሽኖች ነበሩ በሁለት ዓመት ውስጥ ምን አይነት ዲስክ ውሳኔ ደረስን በጣም የሚገርም ነገር ገራቸው ባይዘ ይህ እንደ ተራራ ክምር እንደዚህ ሁነን ኢትዮጵያ ሙስሊሞች እንደዚህ ሆነው እንደዚህ ተደርጉ የሚባሉ ጥያቄዎች የእኛ ችግር ነው የመንግስት ችግር ነው የማን ችግር ነው እያልን ስንፈትሻቸው አብዛኞቹ ጥያቄዎች የኢትዮጵያ ሙስሊሞች የራሳቸው ችግር ናቸው ለሶስተኛ ወገን የምናሳልፈው ጥያቄ አጣል አንድ ህንፃ ሙሉ ጥያቄ ይዘንገባል በመስኮት የምትወጣ ጥያቄ ብቻ ይዘንወጣል። አብዛኛው ኢማጂነሪ የሆነ ፐርሲቭ የምናረጋቸው የምንገምታቸው ጥያቄዎች እንጂ መሬት ላይ የኛ መሰረታዊ ጥያቄ ወይም ደግሞ ችግር ሆነው በሶስተኛ ወገን የመጡ ጥያቄዎች ሆነው አልተገኙ ያ ሀሳብ በተወሰነ መልኩ ተሰደረ ከዛ በኋላ እዚህ ሀገር ከድምፃችን ሰማይ ከዚህ ከአዲሱ ከመጅሊሱ እንቅስቃሴ ጋር ምናም በነበረው ፍርክ ባለፉ አራት አመት አምስት ዓመት የሆነ ኮሚቴ ተቋቁሞ ለብቻው ጥያቄው እንዲዳብር እየተደረገ እየተደረገ ከሞላ ጎደል ባለፈው ለባምስ መሐመድ ምክክሩ በሚል መልኩ ጥያቄዎቹ ሪፋይን ተደረጉ ማለት ነው ጥያቄዎች ናየታቸኋቸው ከሆነ ግን አሁንም የኢትዮጵያ ሙስሊሞች የልብ ምት ያለው እዛ ላይ አይደለም የኢትዮጵያ ሙስሊሞች የልብ ምት ያለው ራሳቸው ላይ ነው ስለዚህ ኮንቴክስት መረዳት ዘመንን መረዳት በወቅትና ፖለቲካ አሁን ያለበት ሁኔታ መረዳት ዛሬ ላይ የተፈጠሩ ጥያቄዎችን ደግሞ በደንብ ለይቶ አምጥቶ እኛ ምንፈታቸው እኛም ማንፈታቸው ብሎ መለየት ያስፈልጋል ይህ የአዲሱ ትውልድ ሀላፊነት ነው ነው አንድ ጊዜ እኔ ተወለኩበት አካባቢ ላይ ሄድኩኝ ወጣቶች እንደሰበሰባቸው ተብዬ ሰበሰብኳቸው ወደ አርባ ይሆናሉ ከዚህ ጀምር ምንድነ የምትፈልገ አሁን አንተ ኢትዮጵያ ሙስሊም እንደ ኢትዮጵያ ሙስሊም ምንድነ ያጣኸው እያልኩ ጠይቃቸዋሉ ተመሳሳይ በተለያየ ቃላት ተመሳሳይ ነገር የሚነግሩኝ ኢትዮጵያ ውስጥ የሚኖሩ ሙስሊሞች እየተባል አሉ ዛ አካባቢ ኮ ዳይናስቲ ነንኛ ሙስሊም የክርስቲያኑ እኔ የተወለድኩበት አካባቢ ላይ ለክርስቲያን ክርስቲያኑ የእኛን ካልቸር የኛን ማንነት እንዳንጸባርቅ አስገድደ ነው የምኖር ህዝቦች ነን የፖለቲካ የዲሞግራፊ ምናምን የበላይነት ያለን ሰዎች ነን እዛ ኮሚቴ ውስጥ ወጥቶ በኢትዮጵያ መትኖሩ ሙስሊሞች እየተባለን ስለሚ ትንሹ የአዲሱ ትውልድ ኦቨርዶዝ አልቅሰናል ማለት ነው ራሴን ነው የወቀስኩት ላስት የሆነ የር ሰርት የነበሩ ለቅሶቻችን ኦቨርዶዝ ናቸው በትክክል መታከም አለባቸው ዘመናችንን የዋጀ ጥያቄ ያስፈልገናል እዚህ ያለ ሀይል በአንድ ላይ የማይቆምበት አንድ ፊትን አልመጣም ሁላችሁም አትክዱት ብሔር ተይነት የሚባል ፊትን አልመጣም አብደላዚ የሚያነሳውን ሚስተር ኤክስ የሚቃወምበት አልመጣም የእኛ ትውልድ ተልኮ የእኛን ትውልድ ጥያቄ በደንብ መመልከት ያስፈልጋል መሻይሆቻችን የሆነ ዘመን ላይ ስለተውሂድ ተውሂድ ስለተውሂድ በጣም አስተማሯል ምክንያቱም በወቅቱ ኢትዮጵያን ሙስሊም ነቢዩ መሐመድ ማን ነው ብትላቸው ምና ቃል ያለ ወንድም እንደሆነ የሚል ማህበረሰብ ስለነበረ ይሄ በተጨባጭ ስለነበረ ታሪኩ ስለማቀው ነው ነቢዩ መሐመድ ማን ነው ሲባል ምና ቃል ያለ ወንድም እንደሆነ ትልቁ አላህ እንደሆነ የሚል ማህበረሰብ አልሐምዱላህ እያለ የሚል ማህበረሰብ ስለነበረ ለዚህ ተውሂድና ተውሂድ መስል ያሉ ትምህርቶች ማሰማር ግዴታ ስለነበረ የሆነ ጄኔሬሽን ተልኮ ሆኖ ተሰርቷል ዛሬ ግን በተጨባጭ እየፈተነን ያለው አንድ እንዳንሆን ኢትዮጵያ ሙስሊም የሚባል አንድ ፖለቲካል ኢኮኖሚያዊና ማህበራዊ መንፈሳዊ የሆነ ኡማ እንዳይፈጠር ትልቁ ቻሌንጅ ብሔርተኝነት የተባለው ኃይል ነገር ነው በእን ያረገት ይህንን ከእስልምና አንጻር እንዴት ነው የምንረዳው ጥቅሞቹ ጉዳቶቹ ትሬቶቹ ምናምን ብሎ በደንብ መግለጽ ያስፈልጋል ብዬ አስባለሁኝ ዘወይ አውት እንዴት ነው የምንወጣው የሚለው እኔ አሁንም ዘመንን የዋጄ ወይም ዘመናችንን ያገናዘበ ሪሰርች እንስራ ባይ ከዛ በኋላ እዛ ላይ መሻይፎቻችን ይረባረቡ ባይ ነኝ ህዝቡ የበላው ይታከክለት ውስታዞቹና መሻይፎቹ የሚያኩት ጊዜ ቦታ ላይ ይበልሃል ነው የሚያኩለት አይ ቦታ ነው እያለ ነው ህዝቡ ስለዚህ ትክክለኛ ሚሽነሪስ ማለት የማህበረሰቡን ችግር ከግን ውስጥ አስገብቶ መፍትሄ የሚሰጥ እንጂ ማህበረሰቡ እዛ ሊቸገር ይችላል ብሎ በራሱ መንገድ ሄዶ መፍትሄ የሚሰጥ አይደለም ሁሌ አንድ ኤግዛምፕል ትቀርባለች ሱማሌ ክልል በጣም ድሮት የሆነ በጣም ደረቅ የሆነ ቀጠና ነው ሰዎች የዚ አካባቢ ሰዎች በውሃ ጥም በጣም የተንገላቱ ነው እዚህ ያለው አንድ ሚሽነሪ ሀይል ያቃል ይሄን ማለት ነው አንድ ንጉስታዝ ምናም ወይም ሼክ ምናምን ምናም ንበል የሚያውቀው ምንድን ነው ውሃ ይጠሙ ነው ነው ሄዶ ውሃ በኮስቲ በሆነ መልኩ በጣም ኮስቲ በሆነ መልኩ ውሃ አውጥቶ ሰጣቸው ሰዎቹ ውሃ ይጠጡ የወጣው ነው ደምደም አይጠጡት ለካ ያ ውሃ የተቆፈረበት ቦታ የአያቶቻቸው ቀብር ነበር ሰው የበላውን ችግር እንዴ ህዝቡ የበላው ነው ችግር መረዳት ያለብን የት ላይ ነው ህዝቡ የበላው ያልበላበት ቦታ ምን እና የኔት ትውልድ መሰረታዊ ችግር ሰመራይ ይሳረገው የጥረት ስንፍና ኮሚትመንት ኮሚትመንት በቃ የአንድ ሰሞን የመስጅድ ኢማን ኮሚትመንት እንጂ ሶብር ባለው መልኩ ኮንሲስተንሲ ስቲቃማ ባለው መልኩ ችግሮችን ለመፍታት የምንሄድበት ረቀት የመጨረሻ አሳፋሪ ነው ትልቅ የምንላቸውና የኢትዮጵያ ሙስሊሞችን ጉዳይ በተከሻቸው ተሸክሞ የምትሏቸውን ሰዎች ከእናንተ ይለቅ ኤክስፖጀሮ ስላ ያገኛቸዋል መሰረታ የሆነ ጉዳይ መኪና እየነዱ ነው የሚያወሩት የሚወያዩት የምድ ነው ምነግራቸው ተስፋ ነው የምትቆርጡት ሶ ችግርን መለየት በዛ ጉዳይ ላይ የምር የሆነ ጥናት ማድረግ በዛ ላይ ደግሞ የምር የሆነ ጥረት አድርጎ አንድን ችግር ከመቅረፍ አንጻር መፍትሄ አለመስጠት ሁለተኛው ከሳይንስ ጋር ላወጣችሁ ነው ሶሪ ጊዜያችሁን ከወሰድኩ ውሃ ያለ ውሃ ስንት ቀን ቆያለ አምስት ስድስት ቀራል ማክሲሙም? ውሃ ግን ዋጋው ስንት ነው ቺፕ ነው አይደል በጣም ርካሽ ነው እሺ አየር ኦክሲጂን ያለ ኦክሲጂን ስምን ያክል ጊዜ እንቆያለን ዋጋው ስንት ነው ከውሃ እና ከኦክሲጂን የትኛው ይረግሰ እኛ ምሯችን ለየትኛው ነው ትልቅ ዋጋ የምንሰጠው ለውሃ ለኦክሲጂን ለውሃር ጥሩ ሞባይል ወደ ሞባይል ልምጣ ያለ ሞባይል ምን ያክል ጊዜ እንቆያለን ፈለግ ጊዜ ግን ሞቀት እንችላለን አይደል ከውሃና ከሞባይልቱ ይወልጣል በእኛ በዋጋም በስነል ሞባይል ሁሉ ሪሶርሱ አቬሌብል እየሆነና ፕለንት እየሆነ በመጣ ቁጥር አምሮአችን እና ዋጋው ተካሽ ይሆናል ማጣት ግን ዋጋ ያሰጠዋል። ኢቭን ያ ነገር ለህይወታችን ፋይዳ ባይኖረው እንኳን የዚህ ዘመን ሙስሊም ትልቁ ችግር የዳዋና የዳኢ መርከስ ነው በደም ተረታች ቆይ የመሸይክ በየቦታው አለ ዳኢ በየቦታው አለ ስብከት በየቦታው አለ ችግር የለም እዚህ ከተማ ላይ ነው ማወራችሁ የአርባን ፖለቲክስ ነው ማወራችሁ ሩራሉ ሌላ ጉዳይ ነው ስለዚህ ኡስታዝና ሼክ ኪታብና አንተን እንደፈለገ የሚያገኝ ትውልድ ስለሆነ ለነዚህ የሚሰጠው ዋጋ የመጨረሻ ዝቅተኛ ስለሆነ የሚገባውን ያክል ለውጥ ልናመጣ ነገር ፊዚብል አይሆንም እንጂ ቢሆን ኖሮ የምመርጠው ኔ ማሳጣት ቢሆን ኖሮ ለማሳጣት ዘመኑ ስለማይፈቅድ መሆን አለበት የማምነው ሰርቲፋይድ የሆኑ ሰዎች ብቻ ወደፊት የሚመጡ ማድረግ ነው የዩቲዩብ ስታዞች የሀሳብ ስታዞች ቴሌግራሞች ምን እየፈጠሩ ነው ስለምትረዱት ይ ስላላጣ ነው ትውልዱ ያጣው ነገር ላይ ብቻ ስለሆነ የሚጩኸው አታውቁትም እንጂ አቬሌብል መሆኑ የብዙ ነገር አቬሌብል መሆን ዋጋ አስከፍሎናል ዳተኛ ሰነፍ ትውልድ ስለዚህ እንዴት ነው ምንድነው መፍትሄ የሚሆነው አላቅም ኦልድ ጄኔሬሽን ነኝ እናንተ ጀኔሬሽን አዲስ አበባ ያወጣ ይሆናል። ዋጋ የተከፈለበት ነገር ሁ ጊዜ ደስ ይላል ሳውዝ ኮሪያዎች እንዴት አደጉ የሚል አንድ ኢኮኖሚክ ቲዎሪ እና ትልቁ መርሃቸው ያልሰራ አይበላም ነው ኢትዮጵያውያን ሙስሊሞችም ጋር በተለያየ ዘመኑ በፈጠራቸው የቴክኖሎጂ ና የምናምን የምናምንናም ሂደት ወደፊት የመጡ የማይጠቅሙ ሰዎችን ማስወገድ ያስፈልጋል። ዋጋ ስለሚያስከፍሉ መጨከር ያስፈልጋል መውቅረጥም ግዴታ ነው በተመሳ ሀሳቡንም ግልጽ ይ ግልጽ ነው ሀሳቡም ኤጀንቶቹ መወገድ ካለባቸው ማስወገድ ያስፈልጋል። የኔ ዘመን ትልቁ ዘመን የኛ ዘመን ትልቁ ችግር ቅድም እንደልኳችሁ ብሔርተኝነቱ ነው ብሄርተኝነቱን እስከምን ድረስ ነው ኦሮሞ የሚሆነው እስከምን ድረስ ነው አማራ የሆነው እስከምን ድረስ ነው ስልጤ የሚሆነው የሚለውን እንትንን የማያቅ ኤጀንት በስቶ ከሆነ ያንን መጀመሪያ ታግሎ መመለስ ያስፈልጋል ጋርቤጅን ከሆነ ጋርቤጅ ያውት ነው ታቃላቸኋል ኢሊቱ ጋርቤጅ ከሆነ ጄሬሽኑ እንደሚሆነው ጋርቤጅ ነው የሚሆነው ጋርቤጅ ጋርቤጅ ናቹራል ሌላ ማወቅ ያለብን ነገር አንድ የአላህ ሱና አለ በቃ ማንም ድና የማያደርገው ኢኮኖሚክሶች በደም ትረዱኛላችሁ? የፕሮዳክሽን ከርብ ታቆታላችሁ እንደዚህ ያርጋ ኢንክሪዚንግ ጋት ዘን ኢንክሪዚንግ ዘን ስሎፕ ዜሮ ይሆናል በዛ ፌል ያረጋ ኢትዮጵያ ሙስሊም በተለያየ ኦፖርኒቲ አሁን ኢንክሪዚንግ ት ኢንክሪዚንግ ሬት ላይ ነን በኤክስተርናል ኦፖርኒቲዎች በራሳችን ግን ድኬ ላይ ነን ሁለቱ ኤክስተርናል ሀይሉና የራሳችን ስንፍና በአንድ የተገናኙ ቀን አወዳደቃችን የከፋ ነው የሚሆነው አሁን አለን የመሰለን የእኛ ተቃራኒ የሆነው ሀይል ስለደከመና ለእኛ ምቹ የሆነ ኢንቫይሮንመንት ስለተፈጠረ ነው ይሄን ኢማ የተወገደ ቀን የከፋ ነው ይሄ ደግሞ የአላ ሱና ነው አላቅ እንደት አርጌ እንደምናገር ትንሽ ወሬ አይመችም እኔ ብዙ ጊዜ የምገልጽበት መንገድ ትክክል አይሆን ይችላል ዋናው ነገር ግን ሀሳቡን አግኝታችሁታል አረ እና ዘዌይ አውቱ ጊዜን የዋጀ ነገር የምንስራ ነው በቃ ዘዌይ አውቱ ጂኦግራፊን እና ጊዜ ቦታን ከግምት ውስጥ ያስገባ ነገር እንስራ በቃ ታይም ኤን ስፔስ ነው በቃ የመጨረሻ ጥያቄ አዲስ አበባ ላይ ው አልሐምዱላ ብዙ ነገር አለ በዚህ ሰዓት ግን ደቡብ ምናምን በጣም የኢትዮጵያ ጠረፍ የሆነ ቦታ ላይ ምን እየተደረገ ነው ያለው እዚህ የአማራ ክል ምን ነው ያለው ወለጋ ላይ ምንድነው ሲሆን የነበረው ኮንሴፕዋል ቪው ለመመልከት ለቻለ ሰው ላስት ፋይቭ ዩስ ኃይለኛ የሆነ በጣም አሳፋሪ የሆነ ማልቴዥያን ሩል ቴዎሪን ባካፕ ያደረገ ኃይል ኢትዮጵያ ሙስሊምስን ዲፖፕሌት አድርጓል ግን ይህም በቅጡ መረደት ያስፈልጋል በየብሔር ሳጥናችን ውስጥ ነው ይህ አይታየንም እና አፉበሉኝ